بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله تعالى وبركاته ود ينسيها تبي تكتاتيوش زاريا من نيو لجوش أنمكر بمير و وإذا قال لقمان لابنه وهو يعظه ሉቅማንም ባለ ጊዜ የሆነውን አስታውስ የሚል ይሆናል ይህም ምንድነው? ነው ሉቅማኑ ልሐኪም የተባለው ምርጥ የአላህ ባሪያ አልዓብዱ ሳሊሕ የሚታወቀው በጥበብ ንግግሩ የምናውቀው የሆነ ሉቅማን ለልጁ እየገሰጸ እየመከረ የተጠቀማቸውን ቃላቶች እያነሳን እኛም እንማማርበታለን ልጆቻችንን እንመክርበታለን ብእዝኒ ልከሪም አብራችሁን ቆዩ ምን ይላል አላህ አዘወጀል። وإذ قال لقمان لابنه وهو يعظه لقمان بعد جزي من دنيا له وهو يعظه إِيَّ مكروا يا بني لجهوي لا تشرك بالله بالله با لا إن الشرك لظلم عظيم شرك تلاك هنا بدل له أترار يا بني لجهوي تهت ልብ የሚማርክ አደብ እንኳን እናስተምረው ብንፈልግ እንዲቀበል የሚያደርግ የሆነ አጠራር ያ ቡነየ ልጅ ሆይ አንዳንዴ አጠራራችን ራሱ ምክር እንዳይቀበሉ ያደርጋል ስማ እንላለን ሰማህ እንላለን ተቆጥተን እንጣራለን እንደዚህ ሲሆን ልጆች ምክር ስንመክር አይቀበሉንም ከሉቅማን እንደምንማረው አጠራር ራሱ እንኳን ከዚህ የቁርን አንቀጽ መውሰድ እንዳለብን ምንድን ነው የሚለው ያ ቡነየ ልጅ ሆይ ከዚህ በኋላ የሚመጣው ምክር ምንድ ነው ላ ትሽሪክ ቢላህ በአላህ ላይ አታጋራ በአላህ ላይ ታክል ሽርክ እንዳትሰራ ሽርክ ማለት ምንድን ነው ዳዕዋቱ ይር ላህ ከአላህ ውጭ ያለን አካል ከአላህ ጋር አድርጎ መገዛት ማምለክ መጥራት ይህን ነገር እንዳታደርግ ከአላህ ውጭ ያለን አካል መገዛት ብሎ ማለት ከባድ የሆነ ወንጀል ነው አላህ የማይምሮ የሆነ ወንጀል ነው ለልጆች ይህንን እንመክራለን ሽርክ እንዳይሰሩ ሽርክ ማለት ምን እንደሆነ ጭምር እንነግራቸዋለን ላትሽሪክ ቢላህ በአላህ ላይ አታሻረክ ሽር ምክንያቱም እነ ሽርካ ሽርክ የሚባለው ነገር ለظልሙን ዓም ታላቅ የሆነ በደልን ይላል አላህ አዘወጀል ወጀል አልሐኪም አንደበት ምንድን ነው የሚለው ታላቅ የሆነ በደል ነው በደሎች አይነት አላቸው ከበደሎች ሁሉ ግን ታላቁ በደል የሚባለው አላህ ላይ ማጋራት ነው አላህ ላይ ማሻረክ ነው ለምሳሌ መጥቀስ እንችላለን ልጅ በሚምልበት ሰዓት ሌላን አካል ሊጠራ ይችላል በአላህ ብቻ እንዲምል እንነግረዋለን በሚጣራበት ሰዓት ሌላን አካል ሊጠራ ይችላል አላህን ብቻ እንዲጠራ መምከር ይጠበቅብናል ስለዚህ አዮሃልይዋ ውድ ቲቪ ተከታታዮች ለልጆች ከምንመከራቸው የመጀመሪያ ምክር ምንድን ነው ከሽርክ ማስጠንቀቅ ሽርክ የሚባል ነገር አደገኛነቱን ማስረዳት ሊሆን ይገባል ማለት ነው ምክንያቱንም ጭምር እየነገርን ለምን ከተባለ ሽርክ አደገኛ ነው የተባለበት ምክንያት ለምንድን ነው ከተባለ ሽርክ የሚባለው ወንጀል ከአላህ ውጭ ያለን ፍጡር የሚበላ የሚጠጣ ራሱን ያልቻለ አቅመደካማ የሆነም ፍጡር የሚያበላ ፍጥራኖችን የሚያጠጣ ራሱን ቻይ የሆነ ለባሮች የቆመ የሆነ የዓለማት ጌታ ከሆነው ጋር እኩል ማድረግ ነው ከዚህ በላይ ደግሞ ትልቅ በደል የለም ከበደሎች ሁሉ በደል የሚባለው ይሄ ነው ይህንን እናስረዳዋለን ሽርክ ማለት ትርጉሙ እንደዚህ እንደዚህ ነው ብለን አብራርተን እንነግረዋለን በአላህ ላይ ማጋራት የሚባለው እንደዚህ እንደዚህ ነው ዝርዝሩን እናስረዳዋለን የመጀመሪያ ምክራችን ይሄ ሊሆን ይገባል ልጆቻችንን ከአላህ ጋር ማስተዋወቅ ላይ ሊሆን ይገባል የመጀመሪያ ትኩረታችን አለበለዚያ ግን በእኛ ጉልበት በእኛ ኃይል በእኛ ዘዴ ተጠቅመን እንገራቸዋለን እናስተካክላቸዋለን ብለን የምናስብ ከሆነ አላ ዘ ወጀል መጀመሪያ ሊሆን የሚገባው ከፈጠራቸው ካሊቅ ካሊቅ ሰማዋት ወልአርድ ሰማያትና ምድርን ያስገኝ የሆነው አላህ እነሱን ያስገኛቸው የሆነውን አላህ ከሱ ጋር ማስተዋወቅ ሊሆን ይገባል የመጀመሪያ ትኩረታችን አላህ አዘ ወጀል ስለ ሉቅማን ምክር ይቀጥላል ወወሰይና ልኢንሳን ቢዋልደይሂ እሕሳና ሰውንም ልጅ አደራ አልነው በወላጆቹ መልካም እንዲውል እያለ ይቀጥላል አንሽኩር ሊ ወሊዋልደይካ ኢለየ ልመሲር ይሄ ቁርአን አንቀጽ የሉቅማን አልሐኪም ለልጁ የመከረው ምክር አይደለም ይላሉ

تالاكي هنا بدل نو بمين لبري جلزو إميكا تلو من دنو يا بني لجي هوي إنها إنتكو مثقال حبة من خردل إنه يصنع في الشفري يمتاكل كبدات يا اللاتن التأكل نقر بتنور فتكون في صخرة بقوات وسط سبحان الله بقوات إن وسط مهالو لي أي في وسطها أمهالو لي بيجن አው ፊ ሰማዋት ወይም ደግሞ በሰማያም ውስጥ ይሁን አው ፊ ልአርድ በምድርም ውስጥ ይሁን ቤትኛውም አቅጣጫ ይሁን ያእቲ ብሃ አላህ አላህ ዘ ወጀል ያመጣዋል ይሄ ምንድን ነው የሚያሳየው ልጆች አላህ አዘወጀል እያንዳንዱ ነገራቸውን እንደሚከታተላቸው ማስረጽ ውስጣቸው እንዲገባ ማድረግ የሚያስተምር የሆነ መልእክት ነው ሉቅማንም ለልጁ ምን ብሎን የመከረው ኢነሃ ኢንተኩ ምትቃል ሐበትን ምን ከርደልን ፈተኩን ፊ ሰክረቲን አው ፊ ሰማዋት አው ፊ ልአር የእቲ ስለዚህ ልጆች ላይ የመጀመሪያ የምናሠርጸው ነጥብ አላህ ጋር ማስተዋወቅ እሱም እንዴት ነው ሽርክ እንዳይሰሩ አላህን በብቸኛነት እንዲያመልኩ ይሄንን ከእነትርጉሙ እንዴት እንደሚሆንም ደግሞ አፈጻጸሙ ጭምር ከማስረዳት ጋር ሊሆን ይገባል በቀጣይ የሉቅማ ምክር ምንድንሆነው ያቡነ የልጅ ሆይ ቅድም ያነሆን አሁንም እናመጣለን አጠራር لجوجين من نت أربعة أدب سنة سرعات بس سنة سرعات كتراراتشو مكراتشو يكبر على لنا إنها إنتكم حبة من خردل تنشين سرعة نسرع كفهم يهون دك الله عز وجل يا مدد كم الدبقة يتنسى فتكم في صخرة يا قاتن يو ما هارو لا الله عز وجل تنشمتون تلك يك أماكن يا مدد يأتي بها الله አትጠራጠሩ ኢናላህ ለጢፍን ከቢር አላ ሩህሮህ ነው ቢር ውስጥ አዋቂ የሆነ ጌታ ነው አላ አዘወጀል ስለዚህ አዮሃ ልዋ ውደ ነሲሃ ቲቪ ተከታታዮች እዚጋ ማንሳት የሚኖርብን ነጥም ምንድን ነው ለልጆች አላህ ሩኅሮህ እንደሆነ አዛኝ የሆነ እንደሆነ ልናስረዳቸው ይገባል ልጆች መጀመሪያ ለሚፈልጉት ነገር ነው ርህራሄ ልስላሴ ይሄ የምናቀው ነው አንድ ልጅ በልስላሴ የሚይዘውን ግለሰብ እንጂ የሚወደው በጉልበት በኃይል በማመናጨቅ በመቆጣት የሚይዘውን ግለሰብ አይወድም ልክ እንደዛው ስለ አላህ አዘወጀልም ስንነግራቸው ሩህ እንደሆነ ልናስረዳቸው ይገባል ከቢር ውስጥ አዋቂ ነው የውስጥን የሚረዳ የሆነ ውስጣችንን የሚያቅ የሆነ ጌታ ነው ምናልባት አንዳንድ ጊዜ ልጆችን የእኛን ፍርሃት እናስረዳቸውና ምን ሲከሰት ይታያል እኛን ጥለው የሆነ አካባቢ ሲሄዱ መጀመሪያ ለእኛ ብለው የተገዙ ለእኛ ብለው የታዘዙ ለእኛ ብለው ለስርዓቱ ያደሩለትን ነገር ሌላ አካባቢ ሲሄዱ ይጥሱታል በኃይል በጉልበት እያስፈራራን እየተቆጣን ነው እናዚህ ያደረስ ናቸው ከዛ በኋላ የሆነ አካባቢ እንዳጋጣሚ ወይ ለትምህርት ሊሆን ይችላል ወይ ለተለያየ ርዕስ ማንሳት እንችላለን ለሆነ አጀንዳ ከአካባቢ ርቀው ይሄዳሉ ያኔ እናት የለችም አባት የለም የሚቆጣጠር አካል የለም ስለዚህ እንዳሻን እንሆናለን እንደፈለግን እንሆናለን ለምን ወላጅ ያሰረጸባቸው ነገር ምን ስለሆነ ነው የእነሱን የወላጅን ፍርሃት እንጂ የአላህ አዘወጀልን ፍርሃት አይደለም አላህ አዘወጀልን ያይናል የሚል መልእክት ውስጣቸው አሰርጸውባቸው በነበረ ኑሮ እንደዚህ አይነት ስሜት ውስጥ አይገቡም ነበረ ይህትም ቢሄዱ አላህ ያይናል እናትና አባት ይቆጡናል ብለው ይሰግዳሉ ስብሓንላህ በልጅነት ጊዜ እናትና አባት የሚቆጥቱን ቁጣ ከመፍራት የተነሳ ውዱ አደርጉ የሚሰግዱ ልጆች አሉ ይሄ ምንድን ነው ምት ፈርተው መገረፍን ፈርተው የእናትና አባትን ቁጣ ብቻ ፍርሃት ፈርተው እንጂ ለምን እንደሚሰግዱ ማን ስገዱ እንዳላቸው ጭምር አስረድተናቸው ቢሆን ለአላህ እንደሚሰግዱ አውቀዋል የትም ቢሆን ይሰግዳሉ ሰላት ወቅት ከደረሰ እናትና አባቴ ይቆጡኛል ይመቱኛል ይደበደቡኛል በሚል ሳቤ ሳይሆን አላህ አዘ ነው ያዘዘው የምሰግደው ለአላህ ነው ብለው መስገድን ይጀምራሉ ማለት ነው በዛው ላይ ይጸናሉ ማለት ነው ስለዚህ ከኛ የሚጠበቀው ከአላህ ጋር ማገናኘት ከአላህ ጋር ማዛመድ ሊሆን ይገባል ማለት ነው ኢናላሃ ለጢፉን ከቢር ሩህ እንደሆነ አዛኝ እንደሆነ ጌታችንን በእንደዚህ አለ መልኩ ልንገልጽላቸው ይገባል ውስጣችንም ጭምር ያለውን የሚያጌታ መሆኑን ልንገልጻቸው ልንነግራቸው ይገባል ገልጸንም ልናስርዳቸው ይገባል በእያንዳንዱ ነገር ያውቃል የውስጡንም የውጭንም በምድር ውስጥ ያለውን በባህር ውስጥ ያለውን በሰማይም ውስጥ ያለውን እያንዳንዷ እንቅስቃሴ በአላህ እውቀት ስር ነች አላህ ያውቃታል የሚለውን ነገር ልጆቻችን ላይ ልናሰርጽባቸው ይገባል ሌላ ደግሞ ለጢፍ የሚለው ላይ ተንተርሰ ምንድነው ማስረጽ የሚጠበቅብን አላ አዘወጀል ወጀል ነው አላ አዘወጀል ገፉር ነው አላ አዘወጀል ለጢፍ ነው ይህ የአላህን የርኅራየው መገለጫዎችን ለልጆች ልናስረዳቸው ይገባል ሁሌ የሚያስፈራ በጃሃንም ይቀጣሃል በእሳት እንደዚህ ያደርግሃል እያለ ልጆችን ሁሌ የምናስፈራራቸው ከሆነ ምንድን ነው ከውስጣቸው የሚገባው ውስጣቸው የሚያቆጠቁጠው ውስጣቸው የሚያድገው መገለጫ ባህር ምንድ ነው ፈሪ ድንጉጥ አላህ አዘወጀል ላይ ተስፋ ቆራጭ እንዲሆኑ ነው የምናደርጋቸው ማለት ነው ስለዚህ ከዚህ ቁርአን አንቀጽ የምንማረው ነገር ነገር ነው ልጆችን ስንመክር የአላህን አዛኝነት የአላህን ውስጥ አዋቂነት እያንዳንዷን ነገር ልንነግራቸው ልናስረዳቸው ይገባል አሁንም ምክሩ አላቆመም ሉቅማን ለልጁ እየመከረ ነው ያ ቡነያ ልጅ ሆይ ሰላትህን አስተካክለ ስገድ አቅሚ ሰላት ሰላትህን አስተካክለ ስገድ ሰላት አስተካክሎ መስገድ ማለት በሶስት አይነት መልኩ ነው ይላሉ علماء አንደኛው ሁሌ መስገድ والذين ሁም على ሰላትህም دائمون በሰላቶቻቸው ውስጥ ዘውታሪ የሆኑ ብሎ الله ማለት ነው ሰላት ላይ ሁሉ እንዲሰግዱ ማድረግ በሰላት ዘውታሪነት ዙሪያ የተጻፉ የተጠቀሱ የዑለማዎች በርካታ ንግሮች አሉ ያንን አሁን ከርእሳችን አንጻር ለመዘርዘር በቂ ጊዜ አይኖረንም ስለዚህ ዘውታሪ በሆነ መልኩ እንዲሰግዱ ማድረግ የመጀመሪያው ሰላትን አስተካክሎ ከመስገድ ውስጥ የሚጠቀሰው ሁለተኛው ደግሞ ሙሐፈዛ ነው ሙሐፈዛ ማለት አርካኑን ዋጅባቱን ሹሩጦቹን ሰላት ላይ መካተት ያለባቸውን ነገሮች ምሶሶዋን ግዴታ ነገሮቿን መስፈርቶቿን አሟልቶ ምን ማድረግ ነው ሙሉ ማንነቷን ጠብቆ መስገድ ሙሐፈዛ ማድረግ ከነ ወቅቱ ከእያንዳንዱ ነገር ይሄ ሙሐፈዛ ነው ሶስተኛው ደግሞ ሁሹዕ ይባላል ሹዕ የሚባለው አላን በሚሰግድበት ወቅት ለአላህ በሚሰግድበት ወቅት አላህን እያየኝ ነው አላሁ አክበር ብሎ ሲሐርም አላህ አዘውጀል እያየኝ ነው እኔ ባላዮም አላህ ያየኛል ብሎ አላህ እንደሚው አድርጎ ሰላቱ እንዲፈጽም የአላህ ፍራቻ በታከለበት አይነት መልኩ ሰላቱ እንዲፈጽም ማድረግ የሚጠበቅበት ነጥብ ነው ሶስተኛው ማለት ነው ሙዳወማ ሙሓፈዛና ኩሹዕ የሚባለው ይሄ ነው ሰላትን አሟልቶ መስገድማ ለልጅም ይህን ነው ምንነግረው አቅሚ ሰላት ሰላትን ስገድ ነቢያችን ለህ ሰላት ሰላም ሙሩ አውላደኩም ብሰላት ሊሰብዒን ልጆቻችሁም በሰባት ዓመታቸው በሰላት እዘዟቸው ሲሉ አክ ብን ዑሰሚን ራሒማሁ ይላሉ ከሰባት ዓመት በፊት ከማዘዝ ማወቂ ቀድማልና ስለ ሰላት እንዲያውቁ የራሳችንን ስራ መስራት አለብን ይላሉ አስቀድመን ስለ ሰላት የተወሰኑ ነጥቦችን መጠቃቀስና ማስተማር ማስረዳት ይጠበቅብናል ማለት ነው ሰባት ዓመት ሳይሞላቸው በፊት ለምን በሰባት ዓመታቸው በሰላት እዘዟቸው ነው የተባለው ከማዘዛችን በፊት ምን እንደሚሰግዱ ማወቅ አለባቸው ለማን እንደሚሰግዱ ማወቅ አለባቸው እንዴት እንደሚሰግዱ ማወቅ አለባቸው ይህን ማስረዳት ይጠበቅብናል ምክሩ አላለቀም ከአፍታ ቆይታ በኋላ ተመልሰን እንገናኛለን ለቀጣዩ ትምህርት ርቃችሁ አትሄዱ ወሰላሙ አሌይኩም ወረመቱላ ተዓላ ወበረካቱ بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله تعالى وبركاته أيها الإخوة قدم كأقوم من البيت أنك لقمان عليه السلام لنجو يمكروا يعلو أن تبوش يزر الزرن نبرا أيتنا لمسال أكل شرك አደገኛነቱን ለልጁ መክረዋል እንዲሁም እያንዳንዷን መልካምም ይሁን መጥፎ ስራ ትንሽዬም ብትሆን አላህ አዘወጀል እንደሚዘግባትና እንደሚመዘግባትና እንደ ዘርዝሮ እንደሚያስቀምጥለት ያእቲ አላህ እንደሚያመጣለት ለባሪያው እያንዳንዷን ነገር እንደሚነግረው የቅያማ ቀን እንደሚተሳሰበው አስረድቶታል እንዲሁም በሰላት አዞታል ይሄ ቅድም ባነሳነው ነው ትምርቶች ውስጥ የሚካተት ነው የመጀመሪያው ከሽርክ ጋር የተገናኘ አላህም በብቸኛነት ከመገዛት ጋር የተገናኘ ምክር መስጠት እንዳለብን ሁለተኛው አላህ በማንኛውም ሁኔታ ላይ አላህ በማንኛውም ሐለት ላይ እንደሚከታተለን የሱ ክትትል እንዳለ ምንሰራት ትንሽም ቱን ስራ የቅያማ ቀን አላህ ዘንድ ተጽፋ ተመዝግባ እንደምትገኝና እንደሚሰጠን ሶስተኛው ደግሞ ኢቃመቱ ሰላት ሰላትን አሟልተን በተስተካከለ መልኩ መስገድ አለብን የሚለውን ለልጆቻችን ማስረጽ አለብን የሚለውን ነበር እያየን የነበረው እንዲሁም ወእሙር ማዕሩፍ በመልካ ምዘዝ ብሎ ያዛል ልጁን እንደዚህ የሚመክረው ለምንድን ነው አንድ ልጅ ራሱን ችሎ የራሱን ኑሮ ብቻ መርቶ ሀያቱ እንዲያልፍ አይደለም የሚፈለገው ልጅ እንደ ማህበረሰቡ አካልነቱ ከእሱ የሚጠበቅበት አንድ ነገር አለ ለማህበረሰብ ነገር አስተዋጽኦ ማበርከት አለበት አንድ የሚባል አባባል አለ ዝም ብለህ የራስህን ኑሮ ኑር ሰምታ አልሰማውም በል አይታ በል አፍ ይለጎም ዝም በል ወተህ ግባ ዝም ብለህ የሚል ምክር አለ ይህ ስተት ነው መሆን የለበትም ልጆች ለማህበረሰቡ አስተዋጽኦ ማበርከት አለባቸው ለወደፊት የህብረተሰብ ተረካቢ ናቸው የማህበረሰቡ መሪ ናቸው ስለዚህ ልጆችን ውስጣቸው የማህበረሰብ ኃላፊነት ማህበረሰባዊ አስተዋጽኦ ማበርከት እንዳለባቸው ልናስረዳቸውና ልነግራቸው ይገባል ከዛም ውስጥ አንዱ ምንድነው መልካም ነገር ማዘዝ ከመጥፎ ነገር መከልከል ላይ እንዲሳተፉ ማድረግ ነው ወአምሩ ቢልማዕሩፍ ወንሃ عن በመልካም ነገር እዘዝ ከመጥፎ ነገር ከልክል ይሄ ነው ከራስ አልፎ ለሌላ መጥረፍ ማለት ነው መጥፎ ነገር ሲሰራ እያዩ ዝም ለማለት ማለት ማለት ነው ልጅ አስተዋጽኦ ማበርከት አለበት ማለት መጥፎ ነገር ሲሰራ ከቻለ በእጁ ያንን ካልቻለ ደግሞ በመላሱ ይሄ አንድ ሙስሊም አስተዳደጉ ላይ ከምናሳድረው ተጽዕኖ ውስጥ አንዱ ይሄ መልእክትን ነው ወአምር ቢልማዕሩፍ ወንሃ ሙንከር ታዲያ እንደዚህ ሲያደርግ ለልጃችን እንደዚህ ምክር ስንመክረው አንድ ሊከሰት የሚችል ነገር አለ ሲያዝ ሲከለክል አደጋ ይደርስበታል ሊመታ ይችላል ሊሰደብ ይችላል የተለያዩ ዱኒያዊ መከራዎች ሊገጥሙት ይችላሉ ወስብር ዓላ ማ አሷበክ በሚገጥምህም ነገር ላይ ትዕግስት አድርግ ወስብር ዓላ አሷበክ በትግስት ምናዘዋለ ሌላ ደግሞ በመልካም ሲያዝ የመልካሞች ሁሉ መልካም አላህን በብቸኛነት መገዛት ነው ስለዚህ ነው ልጆች ተውሒድን የምናስተምራቸው በኋላ ህዝቡን ወደ ተውሒድ እንዲጣሩ ነው ስለዚህ ነው ከሽርክ እንዲጠነቀቁ የምናደርገው ከመጥፎ ነገሮች ሁሉ መጥፎ የሚከለክለው ነገር ቢኖር ሽርክ ነውና ከሽርክ ተጠንቀቅ ብለን ልጃችን የምንመክረው ወነህ አኒ ልሙንከር ከሙንከሮች የከፋው ሽርክ ነውና ልጃችንን ከመጥፎ ነገር ከልክል በ ስናዘው መጀመሪያ ያሰረጥንበት ነገር ነው ኋላ ላይ እሱም መከልከል የሚጀምረው ስለዚህ ሁለተኛው አቅሚ ሰላት ካለ በኋላ ያዘዘው ነገር ምንድነው አቅሚ ሰላት ወአሙር ቢልማዕሩፍ ሁለተኛው ሦስተኛው ወነህአኒ ልሙንከር አራተኛው ወአስቢር ዓላ ማአስዋበክ በሚገጥነህ ነገር ላይ ትግስት አደርግ እንደሚታወቀው በመልካም የሚያዝ ከመጥፎ የሚከለክል ሰው ነገሮች ሁሉ አልጋ አልጋ ኑለትም ይህን ነገር ለልጃችን እነግረዋለን እንደዚህ ስታዝ መጥፎ ነገር ሊገጥምህ ይችላል ለአላህ ብለለውና የምታደርገው ሰብር አድርግ ትግስት አድርግ የታጋሾችም ምንዳ ከፍ ያለ ነው አላህ አዘወጀል ጀነት ውስጥ እንደዚህ አይነት ቁጥር ስፍር የሌለውን ስብንላ ኢነማ ዩወፋ አሳቢሩን አጅረሁም ብይር ሒሳብ ሳቢሮች ታጋሾች ደሞዛቸው የሚከፈላቸው يا لا جدابنو يا الجنة تصل لا لجاتين إهنا كان على إقامة الصلاة على أمر بالمعروف والنهي يعني عن المنكر كذا والصبر على الأذى فيه النزين الرجول ما استمر ما منكر يتبك كذا من بلون إن ذلك من عزم الأمور إيه አሁን የተጠቀሱት ነገሮች ከትላልቅ ዋነኛ ከሚባሉት በምር ሊያዙ የሚገቡ ከሆኑ ነገሮች ውስጥ ነው እነዚህ ላይ ትዕግስት ኖሮት ሰብር አድርጎ የሚቀጠል ከሆነ የህይወቱን አስኳል ነገር ይዟል በሰላት ላይ ጠንካራ የሆነ ልጅ ከሆነ በጥሩ የሚያዝ ከመጥፎ የሚከለክል ለማህበረሰቡ የሚጨነቅ ማህበረሰቡ ላይ ለሚከሰቱ መጥፎ ተግባራት የሚቆረቆር ውስጡን የሚከነክነው ነው አይነት ልጅ ካፈራን ይህን ትልቅ ነገር ይዟል እነ ዛሊከ ምን አዝሚ እነዚህ ነገራቶች የምር ተደርገው ከሚያዙ ነጥቦች ውስጥ ነው ይላል ለልጁ ሲመክረው ይህንን እኛ ልጃችን ላይ ልናሰርጽ ይገባናል ሌላኛው ምንድን ነው ከሰዎች ጋር በሚኖረን ሁኔታ ሰዎችን እንዴትን መግባባት ያለብን ልጆቻችን ከሰዎች ጋር እንዴት መግባባት ያለባቸው የሚለው ነጥብ ነው ምንድን ነው ሉቅማን ለልጁ ሲመክረው የገለጸው ወላ ቱሳዕር ከደከ ጉንጭህን በሰዎች ላይ አታዙር ፊትህ ጨፍጋጋ ይሁን ኮስታራ ይሁን ጀርባ ትስጥ ፈገግተኛ ሁን ወላ ኸደከ ሊናስ ይሄ እንግዲህ ከሰዎች ጋር ያለው መስተጋብር ነው ከሰዎች ጋር ሲገናኝ ፊቱ ፈጋ ያለ ፊቱ በጣም የሚያብረቀርቅ ፊቱ ሰዎች የሚናፍቁት አይነት ፊት ይዞ እንዲቀርማል كوستارا شافغاغا سوغا مايك بابا ان دايون ولا تسعر خدك للناس ولا تمشي في الارض مرحا سيد راسو للوشن منك اين تاكا هيد يتمبوت ارر اي ولا تمشي في الارض مرحا, مرحا. لا من كتب بل لا يقول عنك انت تجلزو انك لن تخرق الارض مدير مبسطات شلب ولن تبلغ الجبال طولا ብትንጠራራም ተራራን አታክልም አደብ በተሟላው መልኩ ስርዓት ባለው መልኩ ማአተዋዱዒ ወሰኪና ረጋ ብሎ ተናንሶ እንዲሄድ ይጠበቃና ይህን ምክር እንሰጠዋለን ወላ ተምሺ ፊ ልአርድ መራሓ ስትሄድ አካሄድህን የተናነስክ መካከለኛ የሆነ አድርግ ብለን ምክር እንሰጠዋለን ኢናላሃ ላ ዩሕቡ አላህ አዘወጀል ወጀል አይወድም ማንን ነው የማይወደው ኩለ ሙክታልን ፈኩር የሚንበጣረር ጉረኛ ነው የሆነን ሰው ሁላ አላህ አይወድም ስለዚህ አላህ አዘወጀል የማይወደው ባህሪ ደግሞ አንተላይ ላይ ሊንጸባረቅባህ ይገባም ብለን ልንመክረው ይገባል በአካሄድ ልጆቻችንን አደብ ልናስይዛቸው ይገባል ሲሄዱ እየጎረሩ የሚሄዱ አሉ አንዳንድ ልጆች እንደዚህ ሲጎሩ ጎበዝ ጎበዝ ብለን እናጨበጭባል ይህ መሆን የለበትም አካሄድ ራሱ ስርዓት ሊኖረው ይገባል ምን አለ ወቅ ሲርፊ መሺክ በአካሄድህ መካከለኛ ሁን ጥድፍ ጥድፍም አትበል ተጎታችም አትሁን እንደ ጤነኛ ሰው ኖርማል አካሄድ ይሂድ ወቅ ሲርፊ መሽክ የአካሄድ ሥነስርዓት እናስተምረዋለን ለልጃችህን ከምናስተላለፈው ምክር ውስጥ አንዱ የአካሄድ ሥነስርዓት ነው መንገድ ላይ እንዴት መሄድ እንዳለበት እየተወራጨ ሰው ላይ መንገድ እየዘጋ እንደ እብድ ደግሞ እያደረገው መሆኑ የለበትም ስርዓት ባለው መልኩ እንዲሄድ ስርዓትን ልንመክረው ይገባል ስርዓትን ውስጡ ልናሰርጽበት ይገባል የአካሄድን ስርዓት ዋቅዱድ ሚን ከድምፅህም ዝቅ አድርግ ዝቅ አድርግ ዋቅዱድ እናስተውላለን ብዙ ጊዜ ልጆች ይጮኋሉ የሆነ የማይፈለግ የሆነ ድምፅ ያወጣሉ እችን ነጥብ ይዘን ከምንጋ ጋር ነው የምንነግራቸው እንደዚህ መጮ ማለት አደብ የሌለው ስርዓት የሌለው አኳሃን ነውና ይህ ልታስተካክል ይገባል ለምን ከተባለ ሉቅማንም ለልጁ ሲመክረ ምንድን ነው ያለው ኢነ አንከረ ልአስዋቲ ለሰውቱ ልሐሚር ከድምፆች ሁሉ በጣም የተወገዘው የሚያስጠላ ድምፅ የሚባለ ይማን ነው የአህያ ድምፅ ነው ጮሆ የሚናገረው ስርዓት አልበኛ ልጅ ነው ጮሆ መናገር ስርዓት አልበኝነትም ድምፅ ዝቅ አድርጎ ሳይ ጮሆ ሰውም በሚያሰማ መልኩ በማይረብሽም መልኩ ምናልክ ተብሎም የማይሰማ በፍርሃት የተሸበበ የሆነ ገለጻም አይደለም በሚሰማ አይነት መልኩ አድርጎ እንዲገልጽ ንግግሩ ላይ ድምፁ ያልጮኸ እንዲሆን ሰውም ደግሞ ምናልክ ተብሎም እንዲደግምላቸው የሚጠብቁ ሆን የለባቸውም መካከለኛ የሆነ ዋቅዱድ ሚን ሰውቲክ ኢነ አንከረ ልአስዋቲ ለሰውቱ ልሐሚር እንግዲህ አሁን ካነሳ ናቸው ነጥቦች ውስጥ ሉቅማን ለልጁ ከመከራቸው ነጥቦች ውስጥ በርካታ ቁም ነገሮችን አይተናል ከነዛ ውስጥ እያጠቃለን እንሂድ ብለን ነው ከምክሮች ውስጥ በርካታ ቁም ነገሮች ይቀሰማሉ ለማጠቃለል ያክል የመጀመሪያው ልጆቻችንን ስለ አላህ አንድነት ልንመክራቸው ይገባል ስለ ተውሒድ አላህን በብቸኛነት ስለመገዛት በደንብ አድርገን ልናስረዳቸው ይገባል ሁለተኛው ደግሞ ስለ ሽርክ ልናስጠነቅቃቸው ይገባል አላህ ላይ ማጋራት ማለት ምን ማለት ነው እንዴት ነው በምላስ የሚሰራው እንዴት ነው በተግባር የሚሰራው እንዴት ነው በቀልብ ላይ የሚሰራው እነዚህን ነገሮች ልናስረዳቸው ይገባል ሌላው ስለ ሰላት ትልቅ ዕባዳ ባዕደ ሸሃደቴን ከላይላ ለላ ሙሐመድ ረሱላ ከሚለው በኋላ ትልቅ ዒባዳ የሚባለው ሰላት ነው ስለሱም ልንመክራቸው ይገባል ሌላው ለማህበረሰቡ አስተዋጽኦ ከሚያበረክቱበት ነገር ውስጥ አንዱ በመልካም ነገር ማዘዝ ሌላው ከመጥፎ ከልካይ እንዲሆኑ ማድረግ ይህንን መምከር ተጨማሪ አነሳነው ደግሞ ምንድን ነው ሶብረ እንዲያደርጉ ትግስት ላይ እንዲገኙ ሉቅማን ለልጁ ከመከራቸው ነጥቦች ውስጥ በርካታ ቁም ነገሮችን አንስተናል እነዚህ አራቱ ነገሮች ግን የነገራቶቹን ልቁንጮ ቁንጮ እንደሆኑ የምር ተደርጎ ልያዙ እንደሚገቡ ሰላት በጥሩ ማዘዝ ከመጥፎ መከልከል ሰብር ማድረግ ትልቅ ነገር እንደሆን አንስተናል አላህ አዘወጀል እነዚህን ነጥቦች ወላጅ ለልጁ እንደሚመክር አድርጎ ሲገልጽልን የአመካከር ስርዓትም አይተናል ስርዓት በተሞላው መልኩ ልጆቻችን መምከር እንዳለብንም ተምረናል እንዲሁም እዚህ ጋር ማሳሰብ አስፈላጊ ሆኖ የምናገኘው ነጥብ ምንድን ነው ወላጆች ለልጆቻቸው በሚመክሩበት ጊዜ መጀመሪያ ሆነው ሊገኙት ይገባል ከዛ በተቃራኒ ከሆነ ግን አንተ ምትነገረኝ እኮ እንደዚህ ነው ግን የምትሰራው እንደዚህ ነው አባዬ እንደዚህ አትዋሽ ትለኛለ እማዬ እንደዚህ አትዋሽ ትይኛለሽ ነገር ግን አንቺ እየዋሸሽ ነው ብለው የተጣረሰ ስብ እና ይዘው እንዲያርጉ ምክንያት እንሆናለን የተጋጨ ስብ ይዘው እንዲያርጉ ሰበብ እንሆናለን እዚህ ጋር አትዋሽ ነው እዚህ ጋር ደግሞ በተግባርኛ እየዋሸን ነው ንግግሩን ልከተል ተግባሩን ልከተል ይላል ስለዚህ ልጅ ይምታታበታል የተጣረሰ ስብ እና ያድጋል ሌላው ደግሞ ነው? አሁን የጠቀስናቸው ነጥቦችን አስመልክቶ እናትና አባት ተባብረው አንድ አይነት አቋም ለልጅ ያሳዩት ይገባል አንደኛው ወደዚህ ሲሆን አንደኛው ወደዛ የሚሆን ከሆነ ልጅ ግራ ይጋባል የትኛውን ልስማ ይላል ምክር በምንሰጥበት ሰዓት የእናት የአባት አስተዋጽኦ ትልቅ ነውና አንድ የሆነ አቋም ይዘን ሊሆን ይገባል እናትና አባት ተመሳሳይ የሆነ አቋም ተመሳሳይ የሆነ ነገር ልናስተላለፍለት ይገባል አንደኛው እንደዚህ አታደርግ ይላል ይሄኛው ደግሞ ችግር የለውም ይላል ያን ይጋጭበታል የተጣረሰ ስብዕና የተጋጨ ማንነት የያዘ ሰው ደግሞ ራሱን መግለጽ አይችልም ካደገ በኋላ ራሱ አስመሳይ ነው የሚሆነው በራሱ አይተማመንም ውስጡ ያለውም ስሜቱን መግለጽ እራሱ አይችልም ፈሪ ነው የሚሆነው ያስመስላል ንፍቅና ውስጥ ይገባል ንፍቅና ደግሞ እንደሚታወቀው አስቀያሚ የሆነ ወንጀል ነው ሰውን ላይ የሚጠየፈው የሆነ ነገር ነው ሙናፊቅ የሆነን ሰው ውሸታምን ሰው ማን ይወደዋል የሚያስመስልን ሰው ማን ይወደዋል ስለዚህ ልጃችን አስመሳይ ይሆናል ማለት ነው እዚህ ጋ ሌላ ይሆናል እዛ ጋ ሌላ ይሆናል ትክክለኛ ስብህና ያለው እንዲሆን የእናትና የአባት አስተዋጽኦ ሰፊውን ድርሻ ይይዛልና በተቻለ መጠን አሁን የምንላቸውን ቅድም የዘረዘር ናቸውን ሌሎችን ልጆችን በምንመክርበት ሰዓት ወጥ የሆነ አቋም ሊኖረን ይገባል አንዱ ሲከለክል አንዱ የሚፈቅድ አንዱ ሲቆጦ አንዱ የሚስቅ አንዱ ሊቀጣ ሲነሳ ሌላኛው ደግሞ የሚሸጉጥ እስሩ የሚከላከል ሊሆን አይገባም ወጥ የሆነ አባት ከተቆጣ እናት መደገፍ አለባት እናት ከተቆጣች አባት መደገፍ አለበት ታላቅ ልጅ ከተቆጣ ልጆቹ እንዳያከብሩት እሺ ብሎ እናትና አባት ከሱ ጎን መቆም አለባቸው ምናልባት ተገቢ ያለው ነገር እንኳን አድርጎ ከሆነ ታላቅ መከበር ስላለበት እናትና አባት መከበር ስላለባቸው ገለል ብሎ መመካከር ነው ያለባቸው ምክር ላይ የተጣረሰ ነገር ካለ አንደኛው የሆነ ነገር ያደርጋል እዚህ ጋር ደግሞ ሌላ ነገር ከሆነ የተጣረሰ ስብና ነው እያዩ ያሉት እነሱም የተጋጨ ማንነት ይዘው ያድጋሉ ልክ እንደዛው ቅድም ያልነውን የሆነ ነገር እዚህ እናደርጋለን እዚህ ጋር ደግሞ ተቃራኒውን እናዛለን ልጆች የተጣረሰ ነገር ይገጥማቸዋል አስመሳይ ልጅ ሆነው ያድጋሉ አላህ በሰማ ነው የምንጠቀም ባሮቹ አላህ አድርገን ልጆቻችንን ሷሊህ አላህ አድርግልን እኛም ሷሌ ሆነን ለልጆቻችን አራያ የምንሆን አድርገን በተያያዥ ርሶች በሌላ ጊዜ እስከምንገናኝ ወቢላህ ተውፊቅ ወሰላሙ አለይኩም ወራመቱ ላ ተላ ወበረካቱ